በተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽን አነሳሽነት እንዲሁም በትግራይ የፍትህ ቢሮና በትግራይ የሲቪክ ማህበራት ድርጅቶች ህብረት አስተባባሪነት ለሰብአዊ መብቶች ጥበቃ የሚሰራ የትግራይ የሰብአዊ መብቶች ፎረም የምስረታ ስነስርዓት በመቀለ ከተማ ተካሂደዋል በምስረታ ስነስርዓቱ ላይ የተባበሩት መንግስታት የተለያዩ ኤጀንሲዎች የትግራይ ጊዜያዊ አስተዳደርና የሲቪክ ማህበራት ተወካዮች እንዲሁም ሌሎች ባለድርሻ አካላት ተገኝተዋል የተባበሩት መንግስታት ድርጅት የሰብዊ መብቶች ከፍተኛ ኮሚሽን ተወካይ ሚስተር ቻርለስ ኪዮሜይ በፎረሙ ምስረታ በትግራይ ጦርነት ከባድ የሰብአዊ መብት ጥሰቶች ና ወንጀሎች መፈጸማቸው ገልጸው ወንጀል የፈጸሙ አካላት ተጠያቂ ሊሆን ይገባል ብለዋል የተፈጸሙ ወንጀሎች በማጣራት እንዲሁም በቀጣይነት ፍትህና ተጠያቂነት እንዲረጋገጥ አለም አቀፍ ህግጋትና ስምምነቶች እንዲከበሩ ፎረሙ ከሚመለከታቸው አካላት በመተባበር ትልቅ አስተዋጽኦ እንደሚኖረው ሚስተር ቻርለስ ኪዮሜይ ተናግረዋል የትግራይ የሰብአዊ መብቶች ፎረም ከሚመለከታቸው አካላት ውጤታማ ውይይት በማድረግ ተጠያቂነትና የሰላማዊ ዜጎች ደህንነት ጥበቃ እንዲጠናከር በማድረግ ዘላቂና ቀጣይነት ያለው የዜጎች ሰብአዊ መብት እንዲከበር አስተዋጽኦ ይኖረዋል በተለይ በትግራይ ጦርነት የተጎዱ ማህበረሰቦችና አካባቢዎች የዓለም ማህበረሰብ እንዲያውቀው በማድረግ ከሚመለከታቸው ባለድርሻ አካላት በትብብር ይሰራል የእኛ ኃላፊነት መሆን ያለበትም የሰብአዊ መብት ተቆርቋሪ ድርጅቶች በመደገፍ የዜጎች የሰብአዊ መብት ጥሰቶች መከላከል ነው በቀጣይም በትብብር እንሰራለን የትግራይ የሰብአዊ መብቶች ፎርም ከመንግስታዊና መንግስታዊ ያልሆን ድርጅቶች በመተባበር በሰብአዊነት ወይም በሰብአዊ መብት ዙሪያ ትኩረት አድርጎ ይሰራል ምክንያቱም በጦርነቱ ምክንያትና ከጦርነቱ በኋላም የሰብአዊ መብት ጥሰቶች ቀጥለዋል የፕሪቶሪያ ሰላም ስምምነት ሙሉ በሙሉ እንዳልተተገበረና ና እክል የገጠመው እንደሆነ ገልጸው አሁንም ለተግባራዊነቱ ትልቅ እድል እንዳለ ና ሁለቱም አካላት ስምምነቱ ለመተግበር እያደረጉት ላለው እንቅስቃሴ አመስግነዋል አሁንም ድረስ የኤርትራና የአማራ ኃይሎች በትግራይ ሰላማዊ ዜጎች ላይ እየፈጸሙት ያለው ግፍ እንዲቆም አሳስበዋል የትግራይ የሰብአዊ መብቶች ፎረም በይፋ መመስረቱ ያበሰሩት የትግራይ ፍትህ ቢሮ ኃላፊ አቶ ሐዱሽ ተስፋይ ፎረሙ እንዲመሰረት የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽን ላሳየው ተነሳሽነት አመስግነዋል ፎረሙ ከባለ ድርሻ አካላት በመተባበር የተበዳዮቹ ድምፅ በመሆን በሀገር ውስጥና በአለም አቀፍ ደረጃ ፍትህና ተጠያቂነት እንዲሰፍን ትልቅ ሚና ይኖረዋልም ብለዋል ሀላፊው ይህ ፎረም የተቀናጀ ሀብትና ባለሙያዎች በመያዝ በሰብአዊ መብቶች ግንዛቤ ጥበቃ ዙሪያ ልይነት ፈጣሪ ስራ እንዲሰራ ያግዘናል ይህ ፎረም ከሁሉም ባለድርሻ አካላትና ማህበረሰብ በመተባበርና የልምድ ልውውጥ በማድረግ በሰብአዊ ጉዳይ ጠንክሮ ይሰራል የዓለም የተለያዩ የሰብዊ መብቶች ድርጅቶች ለፎረሙ አስፈላጊውን ድጋፍ ሊያደርጉለት ይገባል የትግራይ የፍትህ ቢሮ አስፈላጊውን ድጋፍ ያደርጋል እነዚህ ሁሉም ተባብረው በመስራት በትግራይ ጦርነት ወቅት ወንጀል የፈጸሙ አካላት ተጠያቂነትን በማረጋገጥ ፍትህ እንዲነግስ የላቅ አስተዋጽኦ ይኖራቸዋል የተባበሩት መንግስታት የአባል ሀገራት ተወካይ ሚስተር ኬነዝ ቹላይ በበኩላቸው ጦርነቱ የተፈጸሙ ወንጀሎች እንዲያጣራ በቀጣይም የሰብአዊ መብት ጥበቃና ዘላቂ ሰላም ለማረጋገጥ ፎረሙ መመስረት ወቅታዊና ጠቃሚ ነው ሲሉ ገልጸውታል በአለም በተለያዩ ቀጠናዎች የሰብአዊ መብቶች ተቋርቋሪ ድርጅቶችና ፎረሞች መመስረት አላማችን ለማሳካት ያግዘናል በሰብአዊነት በነጻነት በፍትህና ተጠያቂነት ጉዳይ በትብብር እንሰራለን ብለዋል የተባበሩት መንግስታት የአባል ሀገራት ተወካይ ሚስተር ኬነዝ ቹላይ የፈረሙ ምስረታ አስፈላጊነት የስራ አቅጣጫዎች እንዲሁም የፋይናንስና ሎጂስቲክ እንዲሁም የፈረሙ አወቃቀር በተመለከተ በቀጣይነት ውይይት እንደሚደረግ ለማወቅ ተችለዋል